የእናቱ ጀዋር መሐመድ ሐኪም የረሃብ አድማው ስላደረሰባቸው ጉዳት ይነግሩናል። በተለየ ቡበቀለ ፈታሽ የመጠናቸው እየቀነሰ ነው። ሁላችንም ሽንታቸው ላይ የፊት መጠናቸው በጣም ከፍ ብሏል። በመቀለ ከተማ ተቃውሞ ተነስቶ ሰዎች መጎዳታቸው ተሰምቷል። ትላንት ከሰዓት ጀምረው እንቅስቃሴ ገደብ ዛሬም ሙሉ ቀን ቀጥለው ውለዋል። ምንም አይነት እንቅስቃሴ አልነበረም። ከሰዓት አካባቢ ጥቂት ባጃጆች ሲንቀሳቀሱ አይቻለሁ። ካሊሞገስ እባላለሁ፣ አብሬያችሁ እቆያለሁ። ትናንት በመቀለ ከተማ በተካሄደው ሰላማዊ ሰልፍ አንድ ሰው መሞቱን AFP የዜና ወኪል አንድ የጤና ባለሙያ በመጥቀስ ዘግቧል። ይህ ስሙ እንዳይገለጽ የፈለገው ሐኪም ሁለት ሰዎች ቆስለዋል ይላል። BBC አነጋግራቸው ነዋሪዎች ደግሞ ተቃውሞው ዛሬም እንደቀጠለና ተቃውማት እንደተዘጉ ይናገራሉ። ትላንት ከሰዓት ጀምረው እንቅስቃሴ ገደብ ዛሬም ሙሉ ቀን ቀጥለው ውለዋል። ምንም አይነት እንቅስቃሴ አልነበረም። ከሰዓት አካባቢ ጥቂት ባጃጆች ሲንቀሳቀሱ አይቻለሁ። ከዚህ ውጪ ሁሉም ጸጥ ብሎ ነበር። ባንክ ሳይቀር ብዙ ተቃውማት ዝግ ነበሩ። እኔ እንዳየሁት አንድም የተከፈተ አገልግሎት ሰጪ ተቋም የለም። ምግብ ለመፈለግ ብዙ ርቀት ብጓዝም አላገኘሁም። ፋርማሲ ጭምር ተዘግቷል። የታክሲ እንቅስቃሴ ጭምር የለም። ይህ ሁሉ የተቃውሞ መገለጫ ነው። ከአዲስ አበባ ወደ መቀለ ያቀኑት የሃይማኖት መሪዎች የሚገኙባቸው የሰላም ሚኒስትር ልዑካን ከከተማዋ ነዋሪዎችና ከጸጥታ አካላት ጋር ለመወያየት እንዲሁም የሶስት ቀናት ቆይታ ለማድረግ እቅድ እንደነበራቸው ተገልጿል። የከተማዋ ነዋሪዎች አመጽ ከዚህ ጋር የተያያዘ ሊሆን እንደሚችል የሚናገረው አንድ የቤተ ክርስቲያን አገልጋይ ከልዑካኑ ጋር ለመወያየት ፈቃደኛ እንዳልነበር ይናገራል። ስራ ቦታ ላይ ያለን በድንገት ስብሰባው ላይ እንድንሳተፍ ተባለን። ሂዱ ተብሎ ስለተነገረን እንጂ እኔ እንኳን ጥሪውንም አልተቀበልኩትም። ጦርነት ባለበት ብዙ ንብረት በሚወድምበት ሰዓት እንደ አንድ የቤተ ክርስቲያን ሰው ብዙ የሃይማኖት ተቋማት እየፈረሱ እያየሁ ይህንን ከማያወግዝ አካል ጋር ለምን እቀመጣለሁ? እንዴትስ ነው ስለ ሰላም የምንወያየው? መጀመሪያ የሆነ ያለውን ነገር ማውገዝ ነው ያለባቸው። ይህ ሳይደረግ ስለ ሰላም እንወያይ ማለት ተገቢ አይደለም ብዬ ስላመንኩ ነው ጥሪውን ያልተቀበልኩት። አድማጮቻችን፣ ያነጋገርናቸውን ሰዎች ደህንነት ለመጠበቅ ሲባል የድምፅ ለውጥ ማድረጋችንን እንድትገነዘቡልን እንወዳለን። በዚህ ጉዳይ ማብራሪያ እንዲሰጡን የጠየቅናቸው የትግራይ ክልል ጊዜያዊ አስተዳደር ሕዝብ ግንኙነት ቢሮ ኃላፊ እቴነሽ ንጉሰ ተቃውሞ የተጀመረው በተሳሳተ መረጃ ምክንያት ነው ይላሉ። የተሳሳተ ኢንፎርሜሽን የተላለፈ ነበር መሰለኝ። ከፌዴራል የመጡ የሃይማኖት አባቶች፣ የሀገር ሽማግሌዎች በትግራይ ያለው ችግር መጥተው የምናግዛችሁ በሚል አንዳንድ ችግሮችን አብሮ ከኛም የሀገር ሽማግሌዎች፣ የሃይማኖት አባቶች እና ጊዜያዊ መስተዳድሩ ከካቢኔው ጋራ አብረን የውይይት መድረክ ነበረ። ስለዚህ አላማው የነበረ ያለውን ተጨባጭ ችግር ሰምተው ከህዝቡ ከክልሉ መስተዳድር ሰምተው ሊያግዙን ነው የነበረው እንጂ ማለት ነው። እና ያንን ካለመረዳት እና ግን እንደዛ አይደለም። ጉዳት እንደደረሰ ሰምተናል። የሰው ህይወትም እንደጠፋ ሰምተናል። ስለዚህ ጉዳይ የሚያውቁት አለ? ቁጥሩ እጅዎት ላይ አለ? አይ እሱ ለጊዜው በጣም ደውዬ ኢንፎርሜሽን ለማግኘት ሞክሬ ነበር፣ ግን ስብሰባ ስለነበሩ ማግኘት አልቻልኩም። እሺ፣ አሁን ላይ ያለውን ሁኔታ ይነግሩኛል በአጭሩ? እንዴት ነው? ሰላም ተመልሷል? አገልግሎት ተቋማት እንደተዘጉ ምንም የለም? አሁን ሰላም ነው? አሁን ምንም ችግር የለም። ሰዎቹም በሰላም ተመልሰዋል። ለሆነ አሁን ምንም ነገር የለም። እሺ፣ እጅግ አድርጌ አመሰግናለሁ። እሺ፣ መልካም ምሽት። እና አቶ ጀዋር መሐመድ በረሃብ አድማ ላይ ለረጅም ቀናት በመቆየታቸው የተነሳ የጤና ችግር እየተስተዋለባቸው መሆኑን የጤና ክትትል ከሚያደርጉላቸው ሐኪሞች መካከል አንዷ የሆኑት ዶክተር ኢሊሊ ጀማል ለቢቢሲ ተናግረዋል። ዶክተሯ ዛሬ ሊጎበኟቸው ቢሄዱም እንዳልተሳካላቸው ነግረውናል። ሰሞኑን እያገኘናቸው ነበር። አሁን ግን ዛሬ ከሰዓት ላይ ልናገኛቸው እዛ ነበርኩ ሄጄ ነበር። ግን ባልገባኝ ነገር ማመላለስና በር ላይ ማዘግየቶች ሲኖሩ ማግኘት አቅቶን መጥተናል። ያ ተፈጥሮ ነው። አሁን የመጣው ግን ከዛሬ በፊት እስከ ትላንት ባለው ጊዜ ስናያቸው ነበር። ትላንትና እንዴት ነበሩ? በጣም የመድከም አቅም የማጣት ነገሮች አሉ። ሰውነታቸው ላይ የምጎሳቆል ነገር በደንብ ነው የሚታየው። ግን እንዲህ እነሱ ከሚነግሩን ከምናየው ውጪ
ላብራቶሪ ክትትል እያደረግን ነበር። ደም እየወሰድን በየቀኑ ደም ውስጥ የስኳር መጠናቸውንም እየለካን እያየን በጣም ቀንሶ ሃይፖግላይሴሚያ የሚባል ደረጃ ላይ ደርሷል ማለት ነው። ከዛ ውጪ የኩላሊታቸው ብዙ ጊዜ በተለይ ግፊት ምናምን ስላለባቸው በቀለን ሀምዛም ግፊት ስኳርም ስላለባቸው ለእነሱም ይሄንን ሰራ ስለነበረ አንዴ ኩላሊታቸውን ሁኔታ ነበረ እየተከታተልን የነበረው። ሁላቸውም አክቲቭ የሆነ አሁን የተፈጠሩ የኩላሊት ላይ ችግሮች እየተፈጠሩ የመጡ እንደሆነ አይተናል። ከዛ ውጭም እንግዲህ እንዲህ ሰዎች ምግብ ሲያቆሙ ኤሌክትሮላይት የሚባል ነገር አለ። የእሱ ኢምባላንስ በሰውነት ውስጥ በሚፈለከው ልክ አለመኖር ሰውነትን ልብንም ምንም ይጎዳል። እሱ ነገር በተለይ አቡ በቀለ እየወረደ ነው። ፖታሲየም መጠናቸው እየቀነሰ ነው። ሁላቸውም ሽንታቸው ላይ የኬቶን መጠናቸው በጣም ከፍ ብሏል። ጤና ችግር ያለባቸው ሰዎች የረሃብ አድማ ሲያደርጉ የበለጠ ተጎጂ ይሆናሉ። ጓዳን በሽታ ራሱ ላሌለበት ሰው ራሱ እንዲህ ረዥም ጊዜ ያለ ምግብ መቆየት የሚያመጣቸው ሰውነት ላይ ከአእምሮ ጨምሮ ሁሉ ሰውነታችን ክፍል ላይ አንድ በአንድ ነግረናቸዋል። በየቀኑ ስናገኝም አንዱ የምናደርገው የላብራቶሪ ውጤታቸውንም እያየን ይሄ እንዲሆኗል፣ ይሄ በመሆኑ ደግሞ ይሄ ይከተላል የሚሉ እየነገርናቸው ነው። ግን ውሳኔው የነሱ ስለሆነ ለምን ሜንትሊ አእምሯቸው የመወሰን አቅሙ ሙሉ በሙሉ የመረዳት አቅም ስላላቸው ውሳኔው የነሱ ነው ማለት ነው። ዶክተር ኢሊሊ፣ አንድ ሰው እንደው ምግብ ሳይበላ ለምን ያክል ቀናት መቆየት ይችላል? ይሄ ነገር ትንሽ ትሪኪ ነው። ግን ምንድን ነው ያለው ሰው ምግብ ሳይበላ ሲቀር ምንድን ነው የሚሆነው የሚለውን ነገር ተከታትሎ ሲስተማቲክ በሆነ መልኩ አጥንቶ ይሄ ሲሆን እንዲህ ይሄ ሲሆን እንዲህ ብሎ ለማስቀመጥ ትንሽ አስቸጋሪ ነው። ለምን ጥናቶች እንዳይመጥ ጥናት ለማድረግ ሰው እንዳይበላ አድርጎ መከታተል ይፈልጋል። ይሄ ደግሞ ኢካሊ የሚፈቀድ ስላልሆነ ማለት ነው። በተለያዩ ጊዜ ሰዎች የምግብ የማቆም አድማዎችን አድርጎ ምን እንደሆኑ ደግሞ ኬዝ ስተዲዎች አሉና እሱም ስናይ ሰዎች ምግብ ሳይበሉ 40 ምናምን ቀን ቆይቶ ህይወታቸው ያለፈም አለፍ ከሁለት ወር ሄዶ ህይወታቸው ያለፋል። ከዛ በፊትም በጣም በትንሽ ቀን ውስጥ ህይወታቸው ያለፋል። አቶ ጀዋር መሐመድ እና አቶ በቀለ ገርባ እንዲሁም ሌሎቹ አሁን የረሃብ አድማ ላይ ያሉ ሰዎች ፈሳሽ ይወስዳሉ? ውሃ ይጠጣሉ? የረሃብ አድማ እንግዲህ ይሄ ፉል ረሃብ አድማ የሚባለው ምግብን ማቆም ነው። ከዛ ፓርሻል የሚባለው ምግብን በሆነ መጠን መውሰድን ያካትታል። እና ሰዎች እንዲህ ምግብ መብላትን ሲያቆሙ የውሃ ፍላጎታቸውን በጣም እየቀነሰ ነው የሚመጣው። በዛ የተነሳ ውሃ መጠጣትን ፍላጎተው ስለቀነሰ ውሃ መውሰድ ላይ ችግር አለ። ለዛ ነው ዲሃይድሬትድ ሆኖ ይሄ ሰውነት ውስጥ ያለው ውሃ በጣም ማነሱንና ምልክቶችን የእሱ ምልክት ደግሞ የደም ምርመራ ውስጥ እያየን ያለ ነው ማለት ነው። እዚህ የረሃብ አድማ ውሃ አለመጠጣትም ያካትት አይደለም። ግን ውሃ ቢጠጡ ለውጥ ይመጣል ማለት ሰውነታቸው እንደው በተሻለ አሁን ካሉበት በተሻለ ሊሰራ ይችላል፣ ሊንቀሳቀስ ይችላል፣ ውሃ ለውጥ ያመጣል ነው ጥያቄ። ያ ውሃ ለውጥ ያመጣል። ውሃ መውሰዱ ሰላም ያደርጋቸዋል ሳይሆን የሚፈጠረውን ችግር በትንሹም ቢሆን እንዳው ይቀንሰዋል። እና የሆነ ያህል ስለሚቀንስ ውሃ እንዲወስዱ እየመከርናቸው ነበር። ትንሽ ትንሽ ለመውሰድ እየሞከሩ ነው። ውሃ ስንጠጣ ወዳችን ይረብሻል፣ ስሜቱም የለም በሚል በሚፈለገው ልክ እየወሰዱ አይደለም። ግን ይረዳል፣ ውሃ መውሰድ ይረዳል። ኦፍኮርስ አንድ የረሃብ አድማ እያደረገ ያለ ሰው ልክ የረሃብ አድማውን ሲያቆም ምንድን ነው እንዲወስድ የሚመከረው? ወዲያው ምግብ ነው ውሃ ነው ምን አይነት ነገር ነው እንዲያደርግ የሚመከረው? በአንዴ ምግብ መብላት አይመከርም። መወሰድ ያለባቸው መድኃኒቶች አሉ። ለምሳሌ ሰው የሚያስፈልገው ካሎሪ አለ። ከዛ በጣም አነስ ባለ ነው መጀመር ያለበት። በየቀኑ ደግሞ ደማቸው እየተወሰደ ኤሌክትሮላይታቸው እንዴት ነው ተብሎ እሱ ናይተው በጥንቃቄ መደረግ ያለበት ፕሮሰስ ነው። እንዲህ ረዥም ሰዓት ቆይቶ ሰው ምግብ መውሰድ ሲጀምር ለምን የመሞት እድላቸው በጣም ከፍተኛ